በግለሰቦች መኖሪያ ቤት በተደረገ ፍተሻ የተለያዩ ህገወጥ የጦር መሳሪያዎች በቁጥጥር ስር ዋሉ ዋና ሳጅን ዘላለም አበበ የዚህን ዜና ዝርዝር እንደሚከተል ያቀርቧል በኮልፍ የቀራኒው ክፍለ ከተማ ወረዳ አምስት ከህብረተሰቡ በደረሰ ጥቆማ በሁለት ግለሰቦች መኖሪያ ቤቶች ላይ በፍርድ ቤት የመበርበሪያ ትእዛዝ መሰረት በተደረገ ብርበራ የተለያዩ ህገወጥ የጦር መሳሪያዎችን ጨምሮ ሌሎች ንብረቶች በቁጥጥር ስር ውለው ምርመራ እየተጣራ እንደሚገኝ የክፍለ ከተማው ፖሊስ መምሪያ የልዩ ልዩ ወንጀል ምርመራ ቲም ኃላፊ ረዳት ኢንስፔክተር አዋሻንጋ ተናግረዋል በክፍለከተማችን ከተማችን በተደረገው ብርበራና ፍተሻ እንዲሁም ከህብረተሰቡ በደረሰ በ እገዛ በተደረገው ጥቆማ መሰረት የግለሰቦች ቤት ሲበረበር ወይ ሲፈተሽ ከሁለት ግለሰቦች ቤት የተለያዩ የጦር መሳሪያዎች ተገኝቶበታል እነዚህም የተገኙ የጦር መሳሪያዎች አንደኛ ሁለት ክላሽ ከአራ ካርታ እንዲሁም ከመሰል ከሰሳጤቶች ጋር አራት ሽጉጦች ከመሰልጤት ጋር ካሜራዎች ላፕቶፖች እንዲሁም የተለያዩ ጸጥታ አካላት የደንብ አልባሳት ብዛት አላጅ ስልኮችም ከግለሰቦች ቤት በደረሰው ጥቅም መሰረት በብርበራ ና በፍተሻ የተያዘበት አጋጣሞች አሉ በነዚህ በተያዙ ግለሰቦች በአሁኑ ጊዜ ማለትም በሁለት ግለሰቦች ላይ በክፍል ከተማችን ምርመራ እየተጣረባቸው ይገኛል ህገ የጦር መሳሪያ ዝውውር የህዝብና የሀገርን ሰላምና ደህንነት ስጋት ውስጥ የሚከት በመሆኑ ህብረተሰቡ ጥቆማ ከመስጠት ጀምሮ እንደከዚህ ቀደሙ እያደረገ ያለውን ትብብር አጠናክሮ መቀጠል እንዳለበት ረዳት ኢንስፔክተር አዋሽ መልእክት አስተላልፈዋል